ሺሃር የጌቷ የሸጌቷ የኔ ዘረዟ ሰንቶ ልምቋል ልጅስ ከቀረ አቤት ድምፅ አቤት ድምፅ አቤት ድምፅ እንዲያው እኮ ድልና አጋጣሚ አገናኝ ብሎኝ እንጂ አራሽ መሆን አልነበረብኝም እኔ። አቤት አቤት ጥላም ቀሰሰ ይላሉ ደግሞ ምርኩዝ የነበር እንጂ ድንቅ ዘፋኝ ይሆን ይሄ ሬዲዮ እንደ አቤት ድል ነው እሱ ሀገሬ ኖሬ ሀገሬ ኖሬ ቆመች ደግሞ እች ሬዲዮ ረግ ውይ መርዶ ገደለኝ ይ ውለቴ ቺ ሴትዮ ጓዳ ገብዳ ምጥ እንዳያች ውለቴ ጋሽዬ እኔ ብርድ ገደለኝ እኮ እስኪ ያችን አረቄዋን አምጪያት። አይ ልጣመቅበት ነው ሂጂ አምጪ። እቺ ልጅ እኔ አዝማሚው አላማረኝም። ፊቷ እያብለጨለጨ ነው። እኔን አረቄ እዛ ጓዳ እየገብጠ ገብታ እየጠጣች ነው። አረ ቆይ ቆይ ጉድ ይጠጡ ዛሬስ ፖሊስ ሆንሽብኝ። ያስ አረቄውን አምጪ። አረቄዬ ጨመሬ ውስጤ እንዲ አንቺ ሴትዮ እንደ ጠበል ነው እንደ የምትጨምሪ። በደንብ ጨምሪ ጨምሪ እኮ ነው የምለው። ኧረ ብርዱ ከፍቷል ጨምሪው። ወይ አረግ እንዲው ሁለቴ ወግድሮ ቀረ ሂጂ በቃ አሁን እዚህ እንትን አትበይ። አብየት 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 ደግሞ እንዴት ነው የሚያደርጋት ባካት። አብየት እንዲህ ቆዘር ያደረገሽን እንነጋገራለን። ወይ ጉድ አረቄን እዛ ገብቻ እያለችው አረቅዬ የኔ እናት በዚህ የበርድ ማን ያለኝ ከአንቺ ውጭ። ወይ ጉድ ኧረ ዘንድሮ አስጀሙ እንዲሁም ረደ ምን እንደው እንዴት ዋላችሁ ዘመዶች? እግዚአብሔር ይመስገን። እግዚአብሔር ቁጭ በል ቁጭ በል እንዳትነሱ። አንተው ሰው እንኳን ሲመጣ ብድግ ብትል ረዲያ እናንተ እኮ ናችሁ እንዲ ዘመኑን ያከፋችሁት። ምን አይነት ትውልድ ነው እንዲ ዘንድሮስ? እንዲ እግዚአብሔሩ ምን ይበላችሁ። እንዲ ዛሬ ደግሞ ሽጣ እንዲ በማህበር ተራራሽታ ነው እንዲ ከነ ቤተሰቦቹ የወረደችው። አናቴን በጠለቀችኝ። ለነገራችን ምን ታረጊ? የሰው ጠባይ ከፍቶ የለም ሰው ጠባይ ጠፍቶ ይኸው ተፈጥሮስ እንዲሁ ተፈጥሮ ራሷ መልኳን ቀየረች እኮ። ኧረ ወዲያ ምን ይደረግ ሰው ክፉ ነው ክፉ። ይህ ክፉ ትውልድ ላይ ደርሰን የለ እንዴ? እኛ እኮ አመንኩሽ ማለት የማችል ፍቅራችን የሚያስነውረን ግፋችን የሚያስከብረን ቅንነት የሚያሳፍረን እሚከላ የሚያብብብን ፋግ የሚለመልምብን ካፈር እቺ ደግሞ እንዲያው ማነት እናቴ ካፈር ጋር ያፈራ ግልጦች ከእንግርዳድ ያልተለየን ዘር። ታዲያ እንዴት ሀዋሳት ከፋ ሰው ከፍቶ የለ? እቺ ደግሞ ማነት ወገቧን ይዛ ወዲህ የምታየው ኧረ እንዳታይንች ወጊ ምላስ ዘለቃሽ አንቺ አዛኝ ላዛኝ ቅቤ አንጓች እማ ኮሌ እና እንዲሁ ጋሽ ምርኩዝ ምን አይነት ኃጢአት ቢሰሩ ነው እንዲሁ በላይ በላያቸው መከራ የበዛባቸው? አውግተሽ ሙተሻል። እንዲሁ አንቺ የኔ ሽወት ነው እንዲሁ አንቺ የቡና ቁርስ ምን ታረጊ? አይ ሙጭቴ
እንዴው ነን ስትወልጅ ምን አለ ማሃጣንሽ እንዴው ውሃ ሆኖ በቀረ እንዴው ቱል እንዴው ዘራ ታውጪ ቢለኝ እግዚአብሔርስ በእኛ ላይ እንዴ ፈረደው እግዚአብሔርማ በእኛ ላይ ነው ፈረደው የለሃልል መቸስ እንዴው ደሙ ይሄን ቅፋት እንድንገ እንዴው አነሱት እኔ እምለው እስኪ ፍረዱ ፍረዱ እንዴ የዘመኑ ሰው እኮ እንዴ ስጋ ከመቆራረጥ ሂዶ ካንዱ ጋር ከመባጨቅ በስተቀር እንዴ መላም ጠፋ እንዴ ድሮ በእኛ ዘመን እንዴ ሰንት አይነት ፍቅር አብረን በልተን አብረን ነው አብረን አልቀሰን ቀብረን ነው ምን አይነት ዘመን ክፉ ዘመን እያንዳንዱ ቤቱን ዘግቶ መከራ እስኪ ፍረዱልኝ አንዲት እናት እንዴ አንድ ወልዳ እንዴ ማህጠኗን ቢነሳት እንዴ እንዴት ነው ያንዴ እንዴው ከርቸሌ ቢያስገቡባት ይቺ እናት እንዴት ነው ቆይስ ከናንተ ይ? እንዴ ባንድ ዘር እንዴት ሊሆን ነው ብዬ እንዴው ከጋጣር ደሞ እንዴው ይቺን ደሞ አንጥቼ እንዴው ማስተምሬ ሰው አረጋለሁ ብል? እንዴት እንደሆነ አላውቅም ማን እንዳበጃጃት ማን እንደነካካት ሳላውቅ ቄብ ብላ ተገኘች። ሁራ እንዴው ዘንድሮ እንዴት ነው ወንድ ሳይኖር እንዴው ዝም ብሎ በነፋስ መረገስ ተጀመረ እንዴ? ነው ባልተበትን እንዴው እርሱም ብየ እንዴው የጥርጣሬ መልከን ባሳየው እንዴው ደግም ነው እንዴው ጉድ እኮ ነው እናንተ እንዴው አሁን በሌሊት ይፈረዳል እንዴው ነው እኮ ቢጨንቀኝ አንተየው እንዴው እንዴ ብየ መጠየቅ ቢከብደኝ ጠንቋይ ለጠንቋይ ዞራለሁ እንዴው ሚስጥሩን እንዴው ሚስጥሩን ቢያወጡልኝ ብየ አዋቂ ለአዋቂ ረዲያ ትርፉ ድካም ነው እንዴው ዘንድሮ በኔ ላይ ምን መከራ እንደመጣ ይነጋል ብየ በጠብቀው የመሸ የመሽ አጅሬ ደሞ አለ ወላታ ማቅ ማቅ አርገሽዋል ሰየኔናት እንዴት ዋሉ ምርኩዜ ኮልየ አህ ያረዲ እንዴት ነበር ያረዲ ዲያ የሄድሽበት ነገር ተሳካ አረዲ እስኪ ተውኝ እንዴ እረፍት ፈልጋለሁ። በሌሊት ተነስተሽ እኔ ገዛሁልሽ ጫማ ስትወሪ ነው የምትጨርሺው። የሄድሽበት ጉዳይ ተሳካም ነው ምለው ነው። እንዴ አከውት ይተውኝ እስኪ ምን አለበት ቢተውኝ። አረዲ ወይ እንዴ ሙጭኝ እንደው አጥንትሽ ይውጋ። እንዴ የታል ያሎ ሚስተርም ያ ያሎ ለሸክ ከሊ ተነስተሽ ዞሬ ነበር ሙጭትዬ እንዴ አጥንትሽ ፋረ አረ ኮልዬ እንዴ ነው እንዴ ማልቀስ ደምኑ ንርግማን እንደረከ ኮልዬ እንዴ ታይ እንጂ ኮልዬ አረ የልጅነቴ ሚስ አረ ገረገረ ታይ እንጂ እንዴ እንደዛ ተንከራትቼ ጠልፌ አግብቼሽ ማጃ ተፈጠነሽ እንዴ አረ ታይ ኮልዬ ሚስተር ሚገልጡ ጋር ዞራለሁ ስትያል ነበር እስቲ የተፈጠረውን ጉዳይ ንገሪኝ ሱና
ማለት እንግዲህ ባል እንደው እዛ እንደው አሉ አይደል እንደው መሃል እየመጡ እነዚህ ድርበቴዎች ተወሎ ዘንዳ መተውና እዛ ደጋሚዎቹ ምንም የፈረዱት ፍርድ በሁለት ሰንበት ይሆናል ያሉት። ይኸው ትናንት እንግዲህ ሰንበት ሲያልፍ ሶስተኛው ሰንበት መጣ። ይሆናል የተባለውም ነገር አላየሁም። ኮልዬ ጠንቋይና እኮ ደጋሚ ባህለ ስላሴ ጋር ጊዜ ቀራሉ። ዘንድሮ እኮ ልፎ ነው የሚጠፋው። ኮልዬ እንዲያው ዝም ብለው ነው እንጂ እንዲያው ላታመጭኝ አታራሩጭኝ ይላል ያገሬ ሰው። ሚስጥር ተሆነ እኮ አይቀርም፣ ሚስጥር ተሆነ አይቀርም። እውነት ነው ኮልዬ፣ ሚስጥር ስተሆኑ አይቀር። እንግዲህ ጠልቃ ተመልሳ መውጣቱ አይቀርም። ዝም ብለው እስቲ የተፈጠረውን ነገር አታወሳስብብኝ። እስቲ እዛ ዲያማ እንደዛም አዋቂ ነኝ የሚሉት አልቻሉም። እንዲያው ልክ ነው ትኮርሶ ወጓን እኮ ያውቁባታል። እንዲያው ይህ እነዚህ አዋቂ አይ ሻንቆ አያለቃ ሻንቆ እሳቸው የጠንቋዮቹ አባት ቢሆኑስ? ሻንቆ አይሰጡም። እንዲያው ነፍስዎትን በአጸደ ገነት ያኖርልኝ አባ። አይሰጡም እኮ ኮልዬ እንዲያው ከዚህ ሁሉ የሚያሳርፈውት እንዲያው ትክክለኛ መልስ የሚያገኙትበት ቦታ ልውሰድዎት ብላ ቤንጤዎቹ ጋር ሰደች። ሮግ ቤንጤዎቹ ጋር ደግሞ ሄድሽልኝ። እዛ ዲያሳብ ከቤተሰብ ከችግር ማን ይበልጣል? እስኪ ንገረኝ። እሺ ሀየኔ ዘዋሪ ዘዋሪ እንጂ ዘዋሪ አንተ ግን ሮ እርሷ እንዲሁ የኢትዮጵያ ህዝብ እዛ እንዲያው አጫብረዶ መስሎ ተኮልኩሎ ዘደግ እንዲ ያለው። አይ ኮልዬ ሰሚያኝ፣ እኔ እኮ እዚህ ቆጭ ብዬ የሚያደርገውን ሁሉ በቴሌቪዥን መስኮት እኮ ነው የሚያየው። ሰሚያኝማ፣ እኔ እኮ እንዳጫበረዶ እኮ እንዲህ አዳራሹ ሞለት አድርጌውት እኮ ይሄ ዋናው የሚባለው ሰውዬ ትልቁ ሰውዬ ደስ የሚል ኮት አድርጎ መድረኩ ላይ ጎርደድ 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 እያለ እኮ እንትን የሚሉት እኔ እኮ አያቸዋለሁ በዚህ የሚያደርጉትን። አይ ኮልዬ ዛሜድ እንዲያው ሄድኩኝና ልወታለሁ እዚህ ሁሉ ህዝብ መሀል። እንዴት ነው ይሄን ጉዳይን እንዲያው አሁን እንዴት ነው የሚያውልኝ ጉዳይ የማይሆን ነገር ነው ይሄ ወሬ ወስ ያልኩ ዘንዳ እንዲያው እንዳለ ሰው ሁሉ ወደኔ ወጣ። እዚህ የለመድሽውን ጩኸት እዛ ማቀላጥሽው ኮልዬ አይ ይህች ጩኸት የምናት መፍትያ ብታለች። ጩኸት አንዳንዴ ጥሩ ነው። ወዲህ በሏት፣ አትከልክሏት። ወዲህ በሏት ጠራሽ። አይ እኔ ኮልዬ አይ ጩኸት የኔ ባቶ የሚቆይ ቆጨኝ ነበር። እሺ ጠብደል የሚያክሉ እንዲያው አትከልክሏት፣ ወዲህ በሏት ነው የሚላችሁ። ያ ጩኸት የኮነት እሺ ዛሬማ እንዲያው ውሃ ይዘሻ ሲሉኝ እኔም ውሃ ያስፈልጋል ዘይትም ያስፈልጋል ሲሉኝ እሷን ያሳርጌ ነበር የሄድኩት። አይ ኮልዬ ያቺ ቺፍ ዘይት ያቺ የምትረገዋ ዘይት አይጠለይባትም አሉ። ደግሞ ቺፍ ዘይት ምን ይሰራ? ዩስ የዘይት የጣሶ ዘይት አለ በእርዳታ የሚገባው እሱ ዋጋው አይቀመስ። ዛዲያ ታች አመዶ ዘይት ቤት እዚህ ከችግር አይበልጥም ብዬ እሷን ያሳርጌ ነበር የሄድኩት። ለነገሩማ ኮልዬ እስቤዣል ጠሎት በማር ወለላ ነው አሉ የሚጠለየው። እንዲሁ እርሶ ሰውዬ እንዲሁ እዚህ ቤት ለቤት ሲድሞሰሞሱ ካቴን ካላወትን ሲዝቁ እየዋሉ ሌላ ነገር እንዲሁ ጎተጣሎ ከማምጣት ውጭ ሌላ ነገር አያውቁ። ኮልዬ እንዲሁ መቀነሽት ውስጥ እንዲያው 50 ሳንቲም አንድ ብር አልያዝሽም ነበር? እንዲሁ እኮ ገንዘብም ያበዛሉ ሲባል ሰምቻለሁ። እንዲ እዚያ እኮ ወጠት ያድርገሽ እኮ በዘት ቢልልን ገንዘቡ። አቤት ልጃችንንም ከሲር እናስፈታ ነበር፣ የንብሬታችንንም እዲያን ከፍል ነበር። ኮልዬ እኔም ከአረቄ ጠርቤ ቢራዬን እኮ ነጭ ነበር። እንዲሁ እርሶ ሰውዬ እንዲሁ ቁጭ ብሎ እዚህ እንዲሁ ወሬ ሲያመላልሱ ችግር ሲጎትቱ እንዲ የሚውል አንቺ ሂደሻል አውጌን ካሽ አንድ አመት ሙሉ ዋጋ ኮልዬ ባይ ቀጥዬ እንዲሁ ታሪኩን ቀጥዬ እኔ አንዛዛሽ እኮ እሺ ዘይት ነው ውሃ እያልሽ ነበር። ቀጥዬ እንዲሁ ዘይቷን ከዛ ዘይት
ዘይቷስ? ዘይቴን ዘሻት ሲል ዘይቴን ቀረብ። እሺ ትንሽ ቆየና አሁን ጉዱ ሊወጣ ነው። የዚች ልጅ እንደው የተቋጠረው ከማን ነው የሚለውንም እሷን ላመጣ አይደል? እንደው ታዲያ ይህ ሚስጥር እንዴት ነው ይህ ሁሉ ህዝብ ባለበት እንደው በጆሮ ይነግረኛል ወይስ እንዴት ነው እያልኩ ስጠበቅ ቻው ይዘሻ መጀመሪያ ውሃ ነጥቆ ደግሞ ዘይት ቀጥሎ ደግሞ ጨው። ኮልዬ እንዲሁ በርበሬ ጣል አድርገው ሊያቅሏላሽ ነው እንዲ? አይ ቢልልኝ ግባ እስኪ። ደህና ነህ ወይ? ደህና ደህና። እስኪ አረፍ በል አረፍ በል። በጠዋቱ ተሰየመ የለ እንደ ቢልልኝ ቆጭ በል እስኪ። እኮ ወግ ታውቃለህ። ደግ እንዴት ነው ቢልልኝ? ደግ ነው ደግ ነው። አማን ነው ወለታ። እንዴት ነሽ? ደግ ነሽ። እሷ የተጫወተች ነው። እናንተ ግን ጠፋችሁ እኮ። ከቄውም የላችሁ ከድሩም የላችሁ። ምንድን ነው እንደው እንደ ዱብ ያለ ነገር? እስቲ እንዲያ ቢልልኝ አልሰማህም? እንዲያ ቤታችን እኮ እዳታይ። እኔ የምልህ አንተየ የርጎ ዘንብ የርጎ ዘንብ ዘመድን እንጠይቅ። ወጣ ብለን አሁን ገና ስንደርስ እኮ ነው አንተየ ቁጭ ከማለታትን ሳቦሉ አልመሸጠጣ ንተው እንዲ የሚወዱት ዘመድ እንግዲህ እንዲ ነው የሚታወቀው ይባል የለ። ደግ ደግ ደግ። አይ አይ እንዴት ነህ ግን ምርኩዚ? አንተ እንደው ጤናህ እንዴት ነህ ምርኩዚ? አይ ምርኩዚ አይ ምርኩዚ ምርኩዚ ቢልልኝ፣ ይኸውልህ ልጄ አሜባዬ ተነስታ ሽንት ቤት ስመላለስልህ እኮ ነው የምውለው። ምርኩዚ እኮ ጉድ ሆኗል። አታያልም እንዴ እንዴት እንደከሳው አሜባውንማ። ያው ይዘሃታል እኮ ቺኮ። ጧትም ሁለት ማታም ሁለት ብትለው እኮ እንደው ቀጥ ነበረ የሚያደርግልህ። አይ ቢልልኝ አይ ቢልልኝ አንተ ቆንዲው ከዚህ ሰፈር አንኪ መሆን የነበረብህ ሰው እኮ ነህ። እንዴው እኮ የምሬ እኮ ነው የምልህ። እቺን ደግሞ እንዴት በመርፊያ እንደሚሰጥ እኮ ታገኝ ነበር ብለህ እኮ ነህ ብለህ ብለህ። አቅን አቅን። አብየት አብየት። እሷም በርትታለች። ያው መንቀሳቀስ ጀምራለች። ደግ ነች ደግ ነች። ዛሬ ስል እንዲሁ ምንም ሳላያቸው ቀረው። ወገን የመጣሁበትን የዘለኩበትንም እኮ አስረሳችሁኝ እናንተው። ትላንትና ማታ በህልም እኮ አይቼ እዚህ እናንተ በረት ውስጥ ላሞቹ እንደው ሰማይ ያክለው ጡታቸው ሁሉ እንደው እንደ ዱብ አክሎ እማማ ኩሌ ያልቡታል ያልቡታል ያልቡታል። የወተት ፋብሪካ ሆኖ እኮ ነው ያየሁት። ለእሱ እኮ ለዋውጋችሁ ነው ወደዚህ መዘለ እውነት ነው። ሲሳይ ነው። ሌላ ምን ሊሆን ይችላል ታዲያ? አይ ቢልልኝ እንዲያው ቁያችን መድኃኒትህን መውሰድ ትተሃል መሰለኝ። ቢልልኝ እዚህ ቤት አሁን እንኳን በእዲያ የተያዘ ቤት ውስጥ ሊያም ሲታለፍ ቢልልኝ እንዲያው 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 በባዶ ሆድ ተኝተህ እኮ ህልም አይተህ ቃዥተህ እንዳልሆነ። ኧረ ምርኩዝ የደግ ደጉን ማሰብ አይሻልም? ለፈጣሪስ ምን ተስኗል? ደግ ደጉን እናስቡ እንጂ ደግ ደግ ማሰብ ይበጃል ይበጃል። ደግ ደግ አስቡ እንጂ ሁለቴ ምንድን ነው እዚህ ቤት ቆሎ ቆሎ ቆሎ። ኧረ ተው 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 እንዲያው ቀየር ነገር አድርጓት እንጂ አንቺ ልጅ ቆረቆ ፎረፎር ያበዛል አለብሽ እንዴ ቆሎ? ወለታ ኳለ ወለታ እጅሽ ይባረክ ወለታ። እንደው እኮ ኮልዬ ነይ እስቲ ጠጋ በይ እንዴ። ቢልልኝ ግን ምንድን ነው እንዲህ አይኑ የሚቀላውደው? ህልሙን ያየው ለእኛ እንጂ ለውለቴ ነው እንዲህ
እኔ አላማረኝ። ራስ ወሰየት አይ ተው ለምን ኮልዬ ጠያቂ ነጣ ኮልዬ ወለቴ አባክሽ ቺና አረቀ ጨምሪ ምንድን ነው ዛብዩና አካባቢ እንትልት ጄ ማናሉ ይስሙን ጌታዬ መሳፍንት ባላለሁ እኔ መሳፍንት ነው ስሜ መሳፍንት አው ከየት ነው የመጡት አዙ ከባቢ ነኝ እዚህ ከተማ ከባቢ ከፍ ብዬ ነው የምኖረው ምን ብለውን እናስፈቱ የታውቀኛል አይ ምን ብዬ አይደለም እንደውም ከቤተሰቦች ጋር እንድትቀላቀል ከበዝበዝሞች ጋር ከወዳጆች ጋር አብረን እንድትሆን ብዬ ነው አይዞኝ ቤተሰቦችን ያቋቋቸዋል አሁን እንደ ጋሽ መልኩዜን አማማ ኮለን በደም ብሎ ማቃቸው በማን በኩል ነው የሚዘመዱ ይነሱ አንኳን በማንም በኩል አይደለም የምዛመደው እንደውም እዚው አከባቢ እናንተ አከባቢ ስመላለስ ነው የኖርኩት ከተማ አከባቢ ነው ምኖር ለምን አስፈቱኝ ጌታዬ ወስደው ሊያሳርሱኝ አይደለም አረ አይዞኝ ቻለ ምንም የምታርሰው ነገር ምንም የሚባል ነገር የለም ቀጥብላ አሁን ከቤተሰቦች ጋር ነው የምትቀላቀለው አራ የሚካኤል ያለ የወላዲት አምላክ ያለ እንዴት ነው ነገሩ እኔኮ የቀበሌው ሊቀመንበርኮ ያሳስረኝ ሰው እኮ ነኝ አይዞው አታሰብ ቢሰማ እኮ መልሶ ነው የሚያስገባኝ እንዴት ነው ነገሩ ያውቁታል አሁን በእኔ ይሁንበት ሁሉም ነገር አልቋል አሁን ተሄድና ከቤተሰቦች ጋር ተሆናለሽ እንዴው ስንት ከፈሉ ለኔ አይዞኝ እሱ ብዙም ጉዳይ አይደለም ተከፍሏል ኦሬዲ ከዚህ በኋላ አንተ ነፃ ነህ እሺ ያስገባኛል ሰውየው አሁን ወላዲት አምላክ ኮተስዬ ነበር አይዞኝ እግዚአብሔር ረድቷል ደረሰችልኝ እንጂ አው እግዚአብሔር ረድቷል ደረሰችልኝ አይዞው እንዴ መሳፍንት አሉ ስሙን አው መሳፍንት ባላለች መልአክ ነው ትርሱ መሳፍንት አይደለም አይዞኝ መሳፍንት ነኝ አይደለም እንዴ በዚህ ደብሯን እንሳለም ወላዲት አምላክ አይዞው ደረሰልኝ ስለቴ ላድርስ ተሄድና እባክህ አይዞኝ ጋሽ ምርኩዜንም ዴሎት እማማ ኮለንም ቤተሰቦችን መጀመሪያ ተዋውቃቸው ከዛ በኋላ ለመድያለም ለእግዚአብሔር ስለትንት አስገባል እንዴው ባልስ ሊቀመንበሩ መልሶ እንዳያስገባኝ አያስገባም በለይ ይሁንብህ ተከፍሏል ነው ምን ተከፍሏል ምንም ነገር ጋር የለበም አሁን በጣም በለይ ይሁንብህ አው አይዞኝ እንዴት ነው አገር ሰፈሩ እናት አባቴ ደና ናቸው ቻለኝ ሁሉም ደና ነው ቻለኝ አይዞኝ እንዴት አይነት ነገር ነው ኦራ ምንድነው ዘመኑ ሰማው ድምጽ እስኪ ሁሉ ተቀይሮ ይልን ወጣ በስቲ እዚያ አከባቢ ተመልከች አራ ወለታ አንቺ አርግዘሽ ወየማ ምርኩዝ ሳፍንት እርሱ አይደኙ እንደርስታችን ሊገዙ ወዲና ወዲ እጁ ያሉስ ይገላለስ አይ እማማ ኮሌ አሁን እዚ መንግስት ያወጣውን ጫረታ አየሁኝና አከባቢውን ተጫርቼ ቤቱንም መሬቱንም እርሻውንም የገዛውት ያሸነፍኩት እኔ ነበርኩኝ ያው እርሻውንም ቤቱንም አሸንፈ እዚ አከባቢ ስመላለስ ስለናንተ የሚባለውን አንዳንድ ወሬ ሰማሁኝ ያው ሰፈሩ ውስጥ የሚባሉ ነገሮችን ስሰማ አሳዘነኝ ያው ቻሌም ስር ቤት እንደነበረ እናንተም እንደውም በተለያየ ነገር ውስጥ ያለፋችሁ እንደሆነ ስሰማ እንደውም እኔ ገንዘብ ሰርቼ ባለጠጋ ብሆን ብር ብሰበስብ እናንተን ከቀዬ አሳድጃችሁ እኔ ቤት ብሰራ ምን ይጠቅመኛል ብዬ ነው እንደውም የቻለንም ገንዘብ እንደው አከባቢውን ሊገዛ የሰበሰብኩትን ገንዘብ ከፈልኩለትና እሱንም ነፃ አወጣሁኝ እንደውም እናንተ ደስ ስትሉ ሳያችሁ በጣም ደስ አለኝ
ደስ አለኝ ጋሽ መርኩዜ በጣም ስሚህን ማን ነበር ያልከኝ ልጅ መሳፍንት ነው ባለው መሳፍንት አላስብህም መሳፍንት ልጅ አይ አይ አንተ ያው ስሚህ ቀር ባክባክ ጌታዬ ሆኖ መባል የነበረ አይ ጋሽ መርኩዝ የጋዥየ የኔ ሀብታሟ አይደል መባል የነበረብህ አይ ጋሽ ቀር አለበት የምሬን እኮ ነው የምልህ እንዴ አይ ጋሽ መርኩዜ አይ ማማ ኮሌ እኔ እንኳን ጌታም ገዥም ንጉስም አይደለሁም አንተማ መላእክት ነህ አይ አይ ማማ ኮል አይደለም እንደውም ገብርኤልም ሚካኤልም አይደለም እንደው እዚው ከናንተ ከፍ ብዬ አከባቢውን እዛው ከተማ አከባቢ ነው ምኖረው እንደው እዚው አከባቢ ቦታ ልገዛ ተመላለስኩኝ እንጂ ጌታ ንጉስ ገዢ አንድ ነው እሱም አረባ ዮኒ ያጠቦት ነገር እንደው ይታረድ ያለቶን እንደው ያጠቦታን ቆጥሩ አዶ አይ ጋሽ ሙርኩዘ እንደው ባይቸገሩ ጥሩ ነበር አይ እንግዲህ ጌታ ገዢ ንጉስስ አንድ ነው ጋሽ ሙርኩዘ እንዶም አንዱ መድያነለም ኢየሱስ ክርስቶስ ነው ጌታም ገዥም ንጉስም እንዶም የኛ ሁሉ አለቃና አላፊ ነው እንዶም እንደናንተ ሰው ነኝ እዚው አከባቢ መላለሳለሁ እኛ አከባቢውን ለመግዛት አጋጣሚ ሆኖ እድል አገኘሁኝ እንጂ ከማናችሁም የተሻለው ሰው አይደለሁም ጋሽ መርኩዜ አይ የምትለው ሰው ይወዴት ነው ጌታ ገዢ ምናም የምትለው አው እንግዲህ ያው እሱ የነገስታት ንጉስ የጌቶች ሁሉ ጌታ ነው ስሙ መድኃኒዓለም ኢየሱስ ክርስቶስ ይባላል እሱ የእግዚአብሔር አብ ልጅ ነው ስለ ኃጢያታችን የሞተው የተሰቀለው ነው እንደውም አንድ ነገር ብነግራችሁ እኔ የሆነ ጊዜ አሁን ቻሌ በትንሽ ዳታ አስሮ ስር ቤት ነው የነበረው እኔ ከሱ የባሰ ጨለማ ውስጥ ነበርኩኝ መክፈል የማልችለው እዳ አስጨንቆኝ ነፍሴን መግቢያና መውጫ ሳጥቷት በሰቀቀን ነበር ምኖረው ኃጢያት ተከምሮብኝ ቀንና ማታ ባለጋራዬ ዲያብሎስ ሊያጠፋኝ ደጀን ያንኳኳ በፍርሃት ጭንቀት ነበር ምኖረው ነፍስ አጠፍተ ነበር እንዴ አይማማ ኮሌ አላጠፋው አግኝቶን ዘርፋት ኖራ አራል ዘረፍኩም ምንም ነገር መቼስ እኛ ከልባችን ኃጢያት ስላለብን በሐሳቤ ከእግዚአብሔር የተለየሁ ነበርኩ የዲያብሎስን ፍቃድ ያደረኩ ከጨለማው ግዛት ስር በመከራና በጭንቀት ነበር ምኖረው አንድ ጊዜ ግን ያን ያንተን የኃጢያትን ዕዳ ይከፍልልሃል ስለው ይሰማው ነፃ ያወጣሃል ይፈታሃል ያድንሃል ስለው ይሰማው ያኔ ነው ከዚህ እለትለት ከምኖርበት ጭንቀትና ሐዘን የሚያወጣኝ ከሆነ ነፃነት ማገኝ ከሆነ ዕዳ የሚከፈል ከሆነ እሻልኳቸው እጄን ሳነሳ እንዲህ አሉኝ ኢየሱስ ክርስቶስ የመድኃኒዓለም ጌታ እንደሆነ በልብ ካመንክ ትድናለህ አሉኝ እንዴት አይነት ጥበብ ነው የሚያወራው ባፍህ ደግሞ የመሰከርክ እንደሆነ ትጸድቃለህ አሉኝ ያኔ ነው እንዲሁ በነፃ አዎ እንዲሁ በነፃ ምንም ሳትከፍል ተው ወይም ማማ ኮሌ አይ ማማ ኮሌ ኢየሱስ ክርስቶስ እኮ የእግዚአብሔር አብ ልጅ ነው እሱ መድኃኒዓለም ነው እሱ መንፈስ ነው በልባችን ያመነን እንደሆነ እና ባፋችን የመሰከረን እንደሆነ በመንፈስ ሆኖ በእኛ ውስጥ ያድራል በእኔና በእናንተ ውስጥ ይኖራል በእኛ ውስጥ እንዳይኖር የሚያደርገው ኃጢያት የሚባል ነገር አለ ልባችን ክፉ ነው ተንኮል እናስባለን ዘረኝነቱ ሐሜቱ ጥላቻው ዝሙቱ እርክሰቱ ሁሉ ተሸክመን ከእግዚአብሔሩ ለየን በኃጢያታችን ሙታነን እምናስበው ክፉ ነው እምንኖረው በጨለማ ውስጥ ነው ታዲያስ እኛ ኃጢያተኞች እንደሆነን ያሰብን እንደሆነ የተጸጸተን እንደሆነ ኃጢያታችን ደግሞ ለሱ የተናዘዘን እንደሆነ እሱ ኃጢያታችንን ይቅር ሊለን ሊያድነን የታመነና ጻድቅ አምላክ ነው ጋሽ መርኩዜ እማማ ኮሌ ሁላችሁንም ነው ምላችሁ ሁላችንም አሁን ከእግዚአብሔር ጠበኞች ነን እንደው ጌታ ኢየሱስ ክርስቶስን ስለ ኃጢያታችን እንደሞተ እንደተቀበረ እንደተነሳ ያላመነን እንደሆነ መጨረሻችን የሚሆነው ከእግዚአብሔር መለየት ነው የዘላለም ሞት ነው ስለዚህ እንደውም ኢየሱስ ክርስቶስን ጌታ አዳኝ ንጉስ አርጋችሁ ከተቀበላችሁ አሁን እኔ ቀላሉን ነገር ነው የከፈልኩት እኔም መክፈል ማልችለው ማናችንም መክፈል ማንችለው የልብ ክፋት ኃጢያት አለብን እሱ ደግሞ ከእግዚአብሔር ይለያል
አንዱ መድኃኒዓለም ኢየሱስ ክርስቶስ ካልሆነ በቀር ማንም ከእግዚአብሔር ጋር ሊያስታርቀን ከዚያ ነጻ ሊያወጣን አይችልም። አብየት ኮልዬ እትም ይናገረው ተባለ። እንዴው አንድ ልጅ ምን ደግም እኮ እንዴ ደስ ይለኝ ነበር እንደዚህ አይነት ልጅ እንዴው ጠባቡ ካለከረ ጨምሮል ሀብቱንም ጨምሮል እንዴው ምንኛ እንዴው አንተ እንዴው ምን አይነት እንዴው አረ እንዴው አንተ እንዴው ምን ብናደርግ ልትወዳለህ አንተው? አይ ማማ ኮልዬ ምንም እንኳን እንድታደርጉልኝ ሳይሆን መፈልገው ኃጢያታችሁን ተናዛችሁ እንዶም ከእግዚአብሔር ጋር እንድትታረቁ ነው። ኢየሱስ ክርስቶስን ጌታና አዳኝ አድርጋችሁ ከልባችሁ እንድትቀበሉ ነው። ከኃጢያታችሁ ነጻ እንድትወጡ ከልባችሁ ተጸጽታችሁ እግዚአብሔርን ይቅርታ እንድትጠይቁ ነው የምፈልገው ማማ ኮሌ። እሺ ተናዘዙ ሚያልከው? አዎ ገዴም በዛማ ኮለ በቃ ወርቁዚያ በቃ ይቀርበለ ይቀርበለ ለሳባ ይጣ አቃ አንተ ዶርዬ ያንን ሰፌድ የሰረከው አንተ ነህ? ለዛ ነው ይቅርታ ይቅርታ ምትል? እሱም አይደለ ነገር እሱም አንገና ነገር ነው። እንደዚህ ታዲያ ምንድነው ቢልልኝ? የንስሐ አባት ይምጣና ትናዘዛለህ። አንተ ተው የንስሐ አባት አጥበ አረ አረ እሳቸው ከመጡ መስዋዕቱን ጨርሰው ነው የሚሄዱት። ተው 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 አረ ምንድነው ምትን ቢልልኝ? በቃ እንደው አጥያታችሁንም ተናዘዙ እንዳለ ይሄ ጌታ በቃ እንደው አረ ስሙኝ ቢለልኝ አንተ ዶርዬ አንተ ወሮበላ አንተ ጩቤፊት እንዴ ፍጥፍራይ ነው ያሳደኳት ልጅን እዚህ በጥም ታስደርግልኝ? አረ ተው መሳፍን አረ ልንገርህ እኔ ታሪኩን ልንገርህ ትበል ወይ እንዴ ጧት እኮ ቤት ይመጣል የኔ ጌታ ይለኛል። አብየት ስለው ርቦታል ወይ ይለኛል። አብየት ይሄ ልጅ እንዴት ለኔ ቢያስብ ነው ብዬ አዎ ስለው ገንፎ ሰርቶልኝ ይሄዳል። ገንፎዬን በልቼ ገና ከማግሳት መሳሳት ደግሞ ቤት ይመጣና አቤት ምርኩዜ ርቦሃል ወይ ይለኛል። አሪ ርቦኛል ስለው ደግሞ አጥሚት ያጠጣኛል። እንዴ ይሄማ እንደ እርጉዝ የሚያርዘኝ የነበረው ይሄ ራሱ ሲለማመ በለካ ስንት ሽማግሌ ልኮ ልጄ ለዳራት ሲለኝ አይ ጋሽ ፍቅሬ ልጄ ብዙ ገንዘብ የለውም ብዬ ሳባር ከዛ ደግሞ መኳንንት ልጆን ዳረለ ይብለው ሲልክ አይ መኳንንት የልጅ ጆሮ ትልቅ ነው ዝም ይሳማልሰው መልክ ሲያማርጥ ገንዘብ ሲያማርጥ ይሄ ወሮ በላ አንድ ሶሪ 6 አመት ያረገ ልጅ ላይ ቱደክ ጋሽ መርኩዜ አይ መደፈር ጋሽ መርኩዜ አይዞኝ ጋሽ መርኩዜ ማማ ኮሌ መቼስ እንግዲህ ሁላችንም እንቁጠር ካልን በደል ብዙ ነው። እኔም እንደውም አሁን በዚሁ በስጦታ ሰዓት እንደውም እኔም ይቅር ያልኳችሁ እግዚአብሔሩ ይቅር ስላለኝ ነው። እግዚአብሔሩ ይቅር ያለን ሁላችንንም ደግሞ ሌሎችንም ይቅር እንድንላቸው ነው። እንደውም እኛም ፍጹማን ጻድቃን እንደውም ደግ ሰዎችም አይደለንም። ልባችን ውስጥ ክፋት አለ፣ ሐሳባችን ውስጥ ክፉ ነገር አለ። እንደውም ሀብት ባለ ጠግነትም መለያ አይደለም። ወይ ጋሽ ምርኩዝ አሁን ኢትዮጵያ ሌላ ልጅ ያስፈልጋታል። ይሄ ቤት ሌላ ልጅ ያስፈልጋዋል። አይ ጋሽ ምርኩዝ ተው አገሬ አሁን ሌላ ሰው ያስፈልጋዋል። ጋሽ ምርኩዝ አይ ቢልልኝ አንተ ቢልናዋ ጋሽ ምርኩዝ እንደውም ቅድም እንዳልኳችሁ ሁላችንም በሐሳባችን ከእግዚአብሔር የተለየነ መቼስ ከእግዚአብሔር በላይ ጻድቅ የለም አይደለ? እዚህ ሁላችንም በደል ሰርተናል።
እንደውም አሁን ብልልኝ ሰው እንዳስቀየመው እኛ ሁላችንም እግዚአብሔርን ማስቀየመናል እግዚአብሔርን አሳዝነናል እንደውም በተግባር ብቻ አይደለም በሐሳባችን በኑሯችን እለትለት سنበድለው سنናሳዝነው ነው የምንኖረው እግዚአብሔርን እንደዚሁ ነው مناስቆጣው መቼስ እግዚአብሔር ይቅር ስላለን እኛም ሌሎችን ይቅር ማለት አለብን ዋናው ጉዳይ ደግሞ አሁን ከእግዚአብሔር ጋር ያለንን ግንኙነት ማስተካከል አለብን ንስሐ ገብተን በክርስቶስ ኢየሱስ አመነን ኃጢያታችንን ይቅርታ የኃጢያታችንን ይቅርታ ከእግዚአብሔር ጋር ያለንን ህብረት ልጅነታችንን ማግኘት አለብን ጋሽ መርኩዜ አባታችን ይጣሩ ቀሴ ይጣሩና ታመናዘዘም ካለብን ዘውም እንዴት እናረጋለን እማማ ኮሌ እንግዲህ ሆይ ጉድ እማማ ኮሌ መቼስ የነፍስ ጌታ አንድ ነው ነፍሳችንን የፈጠራትና የሰራት አንዱ መድኃኒዓለም ነው እሱ ካለ ማናችንም ምንድነን ማንንም ለምንም አያስፈልገንም ኃጢያታችን ለሱ የተናዘዘን እንደሆነ እሱ ይቅርልለን ከኛ ጋር ልታረቀን የታመነና ጻድቅ አምላክ ነው ምን እንደሚያስፈልግ ታቃለት ኃጢአቶን መናዘዝ ከእግዚአብሔር ይቅርታ መጠየቅ እንጂ ማንንም ስለመጣ ልዩነት አይፈጥርም ማማ እና ይሄንን ዱርየም ይቅር ይላል ነው የሚሉት አዎ ሁላችንም ዱርየዎች ነን ጋሼ እንደው አሁን ብንመለስ ይቅር ይለናል ታማኝ ነው አይ ማማ ኮሌ አዎ ይነጋል እሺማ ያው እንግዲህ ይጀምራል ያኔ እንደው እኔ መኳንንት የመሰሉ ሰውዬ መጣን ነው አይ ማማ ኮሌ አይዞም ማማ ኮሌ አሁን ደው ማስፈልግም እንደው የልቦ ስለ ኃጢያቶ ያዘኑ እንደሆነ ለኔ ምናዘዝ ለነዚህ ሰው ምናዘዝ አስፈልግም እሱ የልቦን አዘን ኃጢያትን ይቅርታ የሚሰጠው መድኃኒዓለም ልባችን ውስጥ መጸጸታችንን ስለ ኃጢያታችን ማዘናችንን ያውቃል ከዚህ በኋላ ካይዳችንን መቀየር ብቻ ነው እንጂ የሚያስፈልገው እዚያውን ምናዘዝ መናገር አስፈልግም አው ጥሩ ጥያቄ ጠየቅ እንግዲህ ሁላችንም ኃጢያተኞች እንደሆንን ካመንን በእግዚአብሔር ፊት መስበቅ ማንችል ከሆነ ሁላችንም ከልባችን እኔ አልችልም ጌታ ሆይ በልጅ በኢየሱስ ታረቀኝ ብለን ልባችንን አቅንተን ኃጢያታችንን ተናዘን እግዚአብሔርን ይቅርታ ነው ምንጠይቀው ሁላችንም እጃችን ዘርግተን ይቅርታ የጠየቅን እንደሆነ እሱ ይታረቀንና በእኛ ውስጥ ያድራል ያ መድኃኒዓለም ኢየሱስ ክርስቶስ የእግዚአብሔር ልጅ እንድንሆን ስልጣንን ይሰጠናል ስለዚህ ሁላችንም አሁን ተነስተን ኃጢያታችንን ብንናዘዝ ከሱ ጋር እንታረቃለን ማለት ነው አሁን ማማ ኮሌ አንዴ ወዲም ወዲያም አይደለም እንደ ተመቸሽ ፍለፈት እንደው ታረጉና እኔ በሚመራው ጸሎት አብረን በአንድነት እንጸልያለን ወደ ደብሩም አይደለም ወደ ደብሩም አይደለም እንደው ማንዴ መድኃኒዓለም ማያይበት አጣጫ የለም ከሁሉም ቦታ ያያል በሁሉም ቦታ ይኖራል እሱ በልባችንና በአፋችን ቅርብ ነው ስለዚህ ከልባችሁ ካዘናችሁ ከኔ ጋር አብረን እንጸልያለን እሺ ዳሽሙርኩ ዘይ ተስማማን እሺ አሁን ከኔ ጋር ይሄን ጸሎት አብረን እንጸልያለን እንደው የተመቻችሁ እንደሆነ እጃችሁን ዘርጉና ከልባችሁ ያሰባችሁ እንደኔ እኔን ተከትላችሁ ትላላችሁ እግዚአብሔር ሆይ እኔ ኃጢያተኛ ነኝ ከኃጢያቴ ሁሉ አንጻኝ ጌታ ኢየሱስ ሆይ አንተን የህይወቴ ጌታ አዳኝ አድርጌ እቀበልሃለሁ ስለ እኔ ስለ ኃጢያቴ እንደሞትክ እንደተቀበርክ እንደተነሳህ ደግመህ እንደምትመጣ አምናለሁ ነፍሴን በህይወት መዝገብ ጻፍልኝ ዓለምን ሰይጣንን ስጋን እኔንም ጭምር ክጃለሁ አንተን የህይወቴ ጌታ አዳኝ አድርጌ እቀበልሃለሁ እስከ መጨረሻ ድረስ እጄን ያዘኝ በኢየሱስ ስም አሜን። ከዚህ በኋላ ትምህርት አብረን እንቀጥላለን ከተከታታይ የመጣው አስተምራችኋለሁ ስለዚህ ብዙ አብረን እየተማማርን እንቀጥላለን ማለት ነው እንኳን ደስ አላችሁ ጀናራ